ባዮሎጂስት ህይወትን ለማጥናት የተለያዩ መሳሪያዎችን ይጠቀማሉ። ህይወት ያላቸው ነገሮችን ለማጥናት ከሚጠቀማቸው በጣም አስፈላጊ ከሆኑ መሳሪያዎች አንዱ ማይክሮስኮፕ ነው። እንደውም ህዋሳት እንዳሉ የታወቀው በማይክሮስኮፕ ፈጠራ የተነሳ ነው። ሁሉም ህይወት ያላቸው ነገሮች ከህዋሳት የተገነቡ ናቸው። ህዋስ በእንግሊዘኛ ሴል ተብሎ ሲጠራ ይህንንም ስያሜ ሊያገኝ የቻለው በአውሮፓውያን አቆጣጠር በ1665 ዓመተ ምህረት ሮበርት ሁክ የሚባል ሰው በራሱ ፈጠራ በሰራው ማጉያ መነጽር ወይም የመጀመሪያው ማይክሮስኮፕ የስስ የግንድ የቅርንጫፍ ግንድ በማየት በማይክሮስኮፕ ውስጥ የመጀመሪያዎቹን ህዋሳት ሊያይ ችሏል። እነዚህም ህዋሳት በሚመለከትበት ጊዜ በዛ ጊዜ በዛ ዘመን የሚኖሩ መነኩሴዎች የሚኖሩባቸውን ክፍሎችን ስለመሰለው ስሙንም ሴል ብሎ ጠራ፣ ወይንም ክፍል ማለት ነው። ሴል ማለት ትናንሽ ክፍሎች ማለት ነው። እዚህ ጋር አሁን ስዕሉ ላይ እንደምናየው እና ስሙን ሴል የሚለውን ስም ህዋስ ሊያገኝ የቻለው በዚህ የመጀመሪያው በታየው የህዋስ ምስል የተነሳ ነው። ያን ጊዜ ሮበርት ሁክ ያላወቀው ምንድን ነው? ያየው ህዋሶች ወይንም ሴሎች የሞቱ በመሆናቸው የተነሳ ውስጣቸው ባዶ ስለነበር ነው እንደ ክፍት ክፍሎች ሆነው ሊታዩት የቻሉት ማለት ነው። ከ8 ዓመት በኋላ ማለትም በአውሮፓውያን አቆጣጠር በ1673 ዓመተ ምህረት አንቶኒ ቫን ሊውንሆክ የሚባል ተመራማሪ የበለጠ የተራቀቀ ማይክሮስኮፕን በመስራት የመጀመሪያውን ህይወት ያለው ህዋሳትን ለማየት ችሏልም ለማስመዝገብም ችሏል። እዚህ ጋር የምታዩት በአንቶኒ ቫን ሊውንሆክ እጅ የተሳሉ የደም ህዋሳት ናቸው። በአንቶኒ ቫን ሊውንሆክ ህይወት ዘመን ውስጥ በርካታ የሆኑ የተለያዩ ማጉያ ኃይል ያላቸውን ማይክሮስኮፖችን በመስራት የተለያዩ በርካታ የሆኑ የህዋሳት አይነቶችን አይተው አስመዝግቧልም። አብዛኛው የሰራው ማይክሮስኮፕ አሁን ባይኖርም በጣም ሚስጥረኛም ሰው ስለነበረ አንቶኒ ቫን ሊውንሆክ ዘቤውና ስልቱ አልተናገረም። ነገር ግን ከ50 እስከ 300 እጥፍ ማጉላት የሚችሉ ማጉያ መነጽሮች ወይም ማይክሮስኮፖችን ሰርቷል። ህዋሳት በአይነትና በመጠን ቢለያዩም በአጠቃላይ ግን በጣም ትንሽ ናቸው። ለምሳሌ የቀይ ደም ህዋስ ወይንም ሬድ ብለድ ሴል ዲያሜትሩ ወይንም ስፋቱ 8 ማይክሮሜትሮች ሲሆን ወይንም 0.008 ሚሊሜትር ነው። የዚህን ህዋስ መጠን ወይንም ስፋት ለማገናዘብ እንዲቀላችሁ በምሳሌ ልንገራችሁ። በቀኝ በኩል የምታዩት የክትባት መርፌ ነው እና የክትባት መርፌ ጫፉ ላይ እዚች ጫፉ ላይ ያለው ስፋት ወይንም ዳያሜትር 1 ሚሊሜትር ያህል ነው። ስለሆነም 1 ሚሊሜትር ያህል ስለሆነም ወደ 125 የሚሆኑ የቀይ ደም ህዋሶችን መደርደር ይቻላል። በአንድ ረድፍ ላይ ቢደረደር በአንድ ረድፍ እነዚህ 125 የሚሆኑ የደም ህዋሶች በአንድ ረድፍ ላይ ብንደረድራቸው የክትባቱን መርፌ ጫፍ ስፋትን ያክላሉ ማለት ነው። ያን ያህል በጣም ጥቃቅን ወይንም በጣም ትንሽ ናቸው ህዋሳት፣ ወይንም ለዚህ ምሳሌ ደግሞ የቀይ ደም ህዋሳት ማለት ነው። ስለዚህም እኛ በአይናችን ማየት አንችልም። እናም ግዴታ የማይክሮስኮፕ ወይንም የአጉኝ መነጽር አይነቶች ድጋፍ ያስፈልገናል በአይናችን እንድናያቸው እነዚህን ህዋሶች።
ስለዚህም ህዋሶችና ሌሎች ጥቃቅን ነገሮች በማይክሮስኮፕ ኃይል ብቻ መታየት የሚችሉ ማይክሮስኮፒክ ተብለው ይሰየማሉ። ማይክሮስኮፕ በጣም ትንሽ የሆኑ ነገሮች መታየት እንዲችሉ የሚያደርግ መሳሪያ ነው። ስያሜውም የመጣው ከግሪክ ቋንቋ ሲሆን ማይክሮ የሚለው በግሪክኛ ትንሽ ማለት ሲሆን ስኮፕ ደግሞ በግሪክኛ ማየት ማለት ነው። ማይክሮስኮፕ የማጉላት ስራውን ለማከናወን የምስሪት ወይንም የሌንስን ድጋፍ ይጠይቃል። የተለያዩ ማይክሮስኮፖች የተለያዩ ምስሪቶችን ወይንም የምስሪት ስርዓቶችን በመከተል የተለያየ ኃይል ወይም የተለያየ የማጉያ ኃይል ያለው ማይክሮስኮፕን ማምረት ይቻላል። ብዙ አይነት ማይክሮስኮፖች ይገኛሉ። እናም ወደ ሁለት ዋና ክፍሎች ይከፈላሉ። የመጀመሪያው ክፍል ሲምፕል ማይክሮስኮፕ ወይንም ቀላል ማይክሮስኮፕ ሲሆን የሁለተኛው ክፍል ደግሞ ኮምፓውንድ ማይክሮስኮፕ ወይንም የተዋሃደ ማይክሮስኮፕ ማለት ነው። ቀላል ማይክሮስኮፕ በተለምዶ ማጉያ መነጽር ወይንም ማግኒፋይንግ ግላስ ተብሎ ይጠራል። በቀላል ማይክሮስኮፕ ውስጥ አንድ እብጥ ምስሪት ብቻ ነው የሚገኝበት። አብዛኛውን ጊዜ ማጉያ መነጽሮችን የምንጠቀመው በአይናችን ለሚታዩ ነገሮች ሆነው ነገር ግን በደንብ ለማይታዩን በበለጠ ዝርዝር ማየት ስንፈልግ፣ ለምሳሌ በቀኝ በኩል የምታዩት ምሳሌ ላይ የካሜራ ጠጋኝ ሲሆን ካሜራውን ለመጠገን ውስጥ ያሉትን አካላቶችን በደንብ ለማየት የማጉያ መነጽርን ተጠቅሞ በደንብ በዝርዝር አይቶ ለመጠገን ይጠቀሙበታል ማለት ነው። እነዚህ ቀላል ማይክሮስኮፖች ከ10 እስከ 20 ጊዜ የማጉላት ኃይል ሊኖራቸው ይችላል። የተዋሃደ ማይክሮስኮፕ ውስጥ ሁለት የምስሪት ስርዓቶችን ይጠቀማል። የመጀመሪያው ምስሪት እዚህ አይናችን የሚያይበት ጋ ሲሆን አይፒስ ሌንስ ወይም ኦኪላር ሌንስ ይባላል። እዚህ ጋር ያለው አንድ የእብጥ ምስሪት ይኖራል። የሁለተኛው የምስሪት ስርዓት ደግሞ በሁለተኛ ደረጃ የሚገኙት ኦብጀክቲቭ ምስሪቶች ወይንም ኦብጀክቲቭ ሌንስ ተብሎ ይጠራሉ። እናም የተለያየ የማጉላት ኃይል ያላቸው ምስሪቶች ናቸው። ይሄ መቀመጫው አፍንጫው ይባላል። የማይክሮስኮፕ አፍንጫ ወይም ኖዝ ፒስ የሚሽከረከር ሲሆን የተለያዩ ኃይሎችን መምረጥ ይቻላል። የአይኑ ምስሪት የማጉላት ኃይሉ 10 ጊዜ ሲሆን የታችኛው አፍንጫው ጋር ያሉት ምስሪቶች ደግሞ ከ4 እጥፍ ወይም 4 ጊዜ ማጉላት ወደ 100 እጥፍ ወይም 100 ጊዜ ማጉላት የሚችሉ ምስሪቶችን ይይዟል። የማይክሮስኮፑን የማጉላት ኃይሉን ለማወቅ የአይፒስ ምስሪቱን ኃይል 10 እጥፉን ማለት ነው ከመረጥ ነው ከአፍንጫው ምስሪት ኃይል ማባዛት ይኖርብናል። ለምሳሌ ትንሽየውን የማጉላት ኃይልን ብንመርጥ 4 እጥፏን ብንመርጥና እዚህ ጋር አንድ ናሙና ብናስቀምጥ የምናያቸውን ጥቃቅን የደም ህዋሶችም ሊሆን ይችላል ብናስቀምጥ የማይክሮስኮፑን የማጉያ ኃይሉ 10 ሲባዛ ትንሽየው የተጠቀምነው 4 እጥፍ ስለሆነ 10 ጊዜ 4 ይሆናል 40 እጥፍ አድርጎ ነው የሚያሳየን። ስለዚህ የማይክሮስኮፑ የማጉላት ኃይሉ 40 ጊዜ ነው ማለት ነው። ከዛ ደግሞ ወደ ኃይለኛው ብናዞረውና በመቶ እጥፍ ምስሪት ብናየው ያኔ የተዋሃደ ማይክሮስኮፑ የማጉላት ኃይሉ 10 ጊዜ 100 ይሆናል። ያም 1000 እጥፍ ያሳየናል ወይም 1000 ጊዜ ያንን ደም ህዋስ 1000 ጊዜ ወይም 1000 እጥፍ ተልቆ እናየዋለን ማለት ነው። በቀኝ በኩል የምታዩት የደም ህዋሶች በ
ተዋህዶ ማይክሮስኮፕ ኃይል ታይቶ ፎቶ ተነስተው ነው። በሚቀጥለው ቪዲዮ ላይ ደግሞ የበለጠ ስለ ተዋህዶ ማይክሮስኮፕ አጠቃቀም እናያለን።